በእግዚአብሔር የተወደዳችሁ ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የህይወት ምንጭ ቴሌቪዥን አገልግሎት ነው። የህይወት ምንጭ ቴሌቪዥን አገልግሎት በዛሬው ዕለት ከሐዋርያው ጃፒ ጋር የቃለ ምልልስ ጊዜ ይኖረናል። በዚህ የቃለ ምልልስ ጊዜያችን ብዙ የምንማርበትን የምንመከርበትን ማወቅ የሚገቡንን የእግዚአብሔርን ሐሳቦች የምንወያይበት ጊዜ ስለሆነ ቆይታችሁ ከኛ ጋር እንዲሆን እንጋብዛችኋለን። እግዚአብሔር አምላክ ዘመናችሁን ይባርክ። ተባረኩ። አፖስተል ጥሪያችንን አክብረ በህይወት ምንጭ ቴሌቪዥን አገልግሎት ስም እንኳን በሰላም መጣህ ያለን እናመሰግናለን በመምጣት። እና እስኪ እንግዲህ ፕሮግራማችንን ለመጀመር ስለራስህና ስለአገልግሎት ለተመልካቾቻችን ብዙዎች ሰዎች በእርግጥ ያንተን አገልግሎት በዩቲዩብም በፌስቡክም ያውቃሉ ያልማያውቁ ደግሞ ሊኖሩ ስለሚችሉ እስኪ አንተ በራስህ አንደበት ብትገልጽልን። ያው ራሴ ለማስታወቂያ ያው ስሜ ጃፒ በሚባለው የምታወቀው ኒክኔም ነው። ስሜ ብስራት ብዙ አየር አብተ ሚካኤል። ያው ከልጅነት የጀምሮ ጃፒ ተብዬ ስለተጠራ ስለነበር ሞር ያ ስም ጎልቶ ወጣና ጃፒ የሚለው ስም ጎልቶ ስለወጣ ጃፒ በሚለው ቀጠሉ። ባለትዳር ካገባው ሴፕቴምበር ሲመጣ 15 ዓመት ይሆነኛል። የአራት ሴት ልጆች አባት ነኝ። 15 ዓመት በላይ ከኮመርሻል ባንክ ስሰራ ቆይቼ የዛሬ 4 ዓመት አካባቢ ወደ ፉል ታይም አገልግሎት መጥቼ ያው የጌታ ስራ ፉል ታይም ሰጥቼ እያገለገልኩ ነው ያለሁት። ስለ ራሴ ያው ከዚህ በላይ ሌላ አሁን ባለ ራእይና አገልግሎትም ያው ራእይን ተቀብለ አገልግሎትን እያገለገልክ ያለህ አፖስትል እንደሆንክ እናውቃለንና እንዴት ነው ይሄንን አገልግሎት የተቀበልከው? እግዚአብሔር መልካም ነው። እኔ ዛሬ 23 ዓመት አካባቢ ነው ጌታን ያገኘሁት። እና ጌታ ተቀበልኩ የዛሬ 23 ዓመት አካባቢ በቀጠናው ለተሙሉ ወንጌል ነው ጌታ የተቀበልኩት። ከዛ ላምበረት ሙሉ ወንጌል ቤተሰቦች የሰፈር እዛ ስለነበረ እዛ ድነት ትምህርት ተማርኩ፣ እዛው ተጠመቅኩ። ከዛ የኳየር የሚባል ኳየር ውስጥ ገባሁ እና ኳየሩ ሲጀመርም አብረን አዲስ ነበረ እና በየቻፕሉ ያሉ እንትኖች ኢኳየር ተብሎ ተጀመረ። እዛ ሙሉ ወንጌል ውስጥ በኢኳየር 7 ዓመት አካባቢ አገልግያለሁ። ሚንዋይል ጌታን ተቀብዬ ልክ እንደተጠመኩኝ ኮመርሻል ኮሌጅ ገባሁ። ኮመርሻል ኮሌጅ ኮሜርስ የሚባለው ትምህርት ቤት ማለት ነው። እና እዛ ገባው። እዛ ደግሞ የቅዱሳን የክርስቲያኖች ፌሎሺፕ አለ፣ የተማሪዎች ህብረት። እና እዛ ውስጥ በሳምንት አንድ ቀን የቃል ጊዜ አለ፣ አንድ ቀን ደግሞ ባይብል ስተዲ አለ፣ አንድ ቀን የጸሎት ቀን አለ። እና ከዛ ህብረት ውስጥ ከገባው ጊዜ ጀምሮ ይሄ መንፈሳዊ ነው እግዚአብሔር እየከፈተ መጣ። በአበሻ 1989 ዓመተ ምህረት ምናልባት የዛሬ 20 ዓመት ማለት ነው እግዚአብሔር ይናገረኝ ነበር ለአገልግሎት እንደሚፈልገኝ። እና በተደጋጋሚ እዛም ይመጡ አገልጋዮች በትንቢት ይነግሩኝ ጀመር። ከዛ ጊዜ ጀምሮ ኮንሽስ ሆንኩኝ። የእግዚአብሔርም ጸጋ እየረዳኝ እዛው ትምህርት ቤት ግቢ ውስጥ ያለው ወንጌል ስርጭት ውስጥ መግባት ጀመርኩ። የጸሎት ውስጥ ፓርቲስፔት ማድረግ ጀመርኩ። እና ስወጣ ኦልሞስት በቃ አገልግሎት ወዲያ ሁሉ የሚጀምር መስሎኝ ነበር። እና በቅርብ ያሉ ሲኒየር ጓደኞቼ ጋር እንመካከር ነበርና አይ ስራህን ስራ፣ ከዛ በኋላ እግዚአብሔር ባለ ሰዓት ትወጣለህ አሉኝ። ግን ውስጤ ከነበረው ቅናት እግዚአብሔር በጣም ከሚናገረኝ ነገር የተነሳ ታይሙንም ሚስ ማድረግም ስለማልፈልግ ምናልባትም ግራጁዌት አድርጌ አንድ አመት ሙሉ ስራ አልሰራሁም። በጌታ ፊት ጸልይ ነበር ታይሜን አሁን ነው ወይስ መቆየት አለብኝ ቢለው በእግዚአብሔር ፊት ጸልይ ነበር። ሚንዋይል እግዚአብሔር ወደ ስራ መግባት እንዳለብኝ፣ ትምህርቴንም መቀጠል እንዳለብኝ፣ በቃ ላይፌን መኖር እንዳለብኝ ዜን እግዚአብሔር ራሱ በራሱ ሰዓት ወደ አገልግሎት እንደሚያመጣኝ ሲነግረኝ አፕላይ አድርጌ ወደ ስራ ገባሁ። ከዛ በስራ አለም እያለሁ ትምህርት አካዳሚ ትምህርቴን ቀጠልኩኝ። ከተወሰነ አመት በኋላ አገባው፣ ያው ልጆች መውለድ ጀመሩ። ግን ኮንሽስነሴ ላይ
زیادتر تنگو بود زیادتر فیتامو مزجاجی هکیزی اند مسفلگ آمرالو سو زیادتر کتنگاری نگران سر و کتنگاری بری سورسوش گاری هگناهی نجمر ماتریالس مس افتوچین مام به جمر کو یتلاعیو زیادتر سوچین مرک توچین با آدیوم با ویدیوم مس مات جمر بنم زیادتر کارس هرلو نگر ملک هرلو نگر یاسایی نجمر که زیادتر کالگار مور تطبقت إن عندما نجوم سو زابير إني نمية كرزين عملك هكذا إني يكير ببزونا جر لتعلمي جبون جر ياست علي إني نمية سرني يعزق هجين جنب مرمالتهم بزعم حال بعو عون ماستمرون هونت for the last 19 or 20 years contemplate هذا قالوا بلاي في لاي بقول لنتناي بإقonomي بقول لنا قرلا ياو إخبارن كان بهيوتي لاندي سارا ما رجع شو أنا قرولي قرأت سلميل بزار بزار كان مسرت بلايف لاي نتجا إخبار سجان نا إخبار مرت الناس سجا بزالي سرا يسرا وتمرتية تمارك فاميلي يالا جن هو اللي كونشس إنه سي سبيريتشوال لقرمو سلوك كتب على يروحو تاع مسألينو ككدوسان غير كدوسان اللي بتعمو دارلو ككدوسان غير هبرت مارك بتعمو دارلو نا منو مسكوبيت أباد ينبرة بيهم لكن بقى ككدوسان غير هبرت هذا قالو نا بس زاي ياركو ياركو جدي هو ده أسرع مستعمل تيال كوما شار بانك يسرعو يبريباريشن تايم نبر نا ما تشين دمو تعمنا من راجل قلو تونا من عليك لا عقل قلوا لموت عتم شكو يم على بزوم عن بزوم ما شكو لهم عارف اللقم بجزابر ساعة إجزابر النجار عقل قلوا ما عارف ميلو نجار نوستي هالونا بس زعم الكونون كدي يظهر على تامت تقول على تامت على تامت تقول كابي وده عقل قلوا تيجا بوت إن وده عقل قلوا سجبا راسو way the way of وده عقل قلوا تيجا تعبت way وراسو it's supernatural بهون وينون like any and the عندنا سو عنده عندنا يبغى زابر كارو بكرارلو زابر كار سوتشين help لمارك يجيب بانين share على كارلو يجيب باتشين لاني سر ربي ما من هونت share على كارلو نا عندك تغني زاري على تام استعملت كبابي عندهم دم عندي لك سويت تغني انت عندي بتشاو تامال يوانا كمان نعكره غيري تنساتش دورنا عندو باكاست برينيار اتويجي یاست مارکت کارمون لسه سامت واره و که آبی تو دنگت سید ون بر در دو نیم چینی نولو که من مارمون ولی لون سوی تر را یاله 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 نگر و و که اگزابر ولت آر رای نگر و که اینم سگفا سوم سگفانی و که سو آشن نفون ولی مولو آگر بلوط است گربو بذم دستیم یه نگاه مثلا گن آهنی هی یه نبره یه پرپاریشن گیزه بذم تاکمو حال ستاو کنیاتم اسرام استامت مولو یه سرانه و یه طبق کویالو یعنی به تنبیت سین نگر به تلاعیو اگر کرد سین نگر نگر باست نبره ننسون اچان نس اصول ویس کامی جمریم تن به تنبیت تنکروب بنو یه انسان جای وتو. Okay من دنو یا تمرت بیت اندال کوش تمرت بیت یالو فلوش پست یه میمتو اگر گوش با مولو تنبیتی نگرونیل. بکار زیر لالامون دمیلی کازا ولو سا مال یه نت اون نگرونیل. نا نگرو متجا گمودمو ریل مورون هسایل نا کونویکشن سپیریتی لعینیو که زمانی امراسی تغییر کرد بقا مالت یعنی آواز نورمال کرستیم آدیسم بگی تاثیر نبود نورمال نبود نا به سالوت یه منفست کدوس نگر اخبار کار نگر کدوس آگاره لینو وانگیل مسپک من اون نزیب بقا مالا کشور نگرو جمع میماند مزوم ماری بیتیارو نا بقا ایون کلاسو لالگا با هم گیبوس وات آمونگیل سب کارلو من اون ای ویچیز لانی آوری نا جمعه مرنی بیچاره. نا بزرگ کتیه و راجل بلوثه مگه با مسلمین بار. لذانو یعنی نه دامت گیزه با گذابر فیت صلیه گذابر راجل بلوثه هنونو داکاری کتلالو سراغ کاری ور سراغی دالو. و میل یالو ولی سپید باندم بری نام کنفرم مارگلی. سو آهن ماست مرون اونت چافونی اگه نیومدم یعنی ور سراغ مگه با تیم فیت. Right and the wrong thinking in Mill and Safijiga. Kenneth Hagen, Mubal Zaberso, Isaiah Rasustamet, would get a rod. Nayan is such a mess of Hanapokuna, something can go from the Minaga, Mankatoli. Kaza, Wala, Buzum is such a mess of Halaber, and Bagan, you could organ copy at Rokuyanapo, comes after the same and do Darabin, Xaber and Kalan do Targi.
እና ከእግዚአብሔር ጋር ሞር ታይም እንዳሳልፍ ከቃሉ ጋር ታይም እንዳሳልፍ አርግ ሞር ደግሞ እግዚአብሔር ቃል እንደሚሰራ አርግጠኛ ሆነ እና በቃ እግዚአብሔር ቃል ሲሰራ ያው ጀመር በራስ ይወት ሶ በቃ this is Christianity ያው በቃ ሞር ፕሪፓሬሽኑ ላይ ቀጠልኩ ስለዚህ ያኔ በ ስለተጠራው ብቻ ወጥቼ ቢሆን ምልሽ አሁን የመጣው አይነት ውጤትም ላይ መጣ ይችላል አላውቀው እግዚአብሔር ለሁሉ ጊዜ አለው ጊዜን ካለበት የመጣራት ጊዜ አለ የመውጣት ጊዜ አለ እና እግዚአብሔር በራሱ ታይም ደስ በሚል ሁኔታ ራሱ ወደ አገልግሎት አውጣይ ማለት ነው አፖስተል እንግዲህ አሁን ሜልበርን አውስትራሊያ ውስጥ ነው የምትገኘውና ወደዚህ ሀገር ከመጣ በኋላ እና ባለ አገልግሎት ላይ እንዴት አገኘኸው አገልግሎትንስ እንዴት ያደረክ እንዴት በምን አይነት ሁኔታ ያካሄድክ ነው ያለው ህዝቡንም ያለውንም ወገኖችንም በቃ ያለውን የመንፈስ አሰራርም እንዴት አገኘው ስለዚህ ላይ የምትለን ነገር ካለ አጋጣሚ ሆኖ ምንም ስለ ሜልበርን ስለ አውስትራሊያ ብዙ ኢንፎርሜሽን አልነበረኝም ወለት ለማናገር ምንም ኢንፎርሜሽን አልነበረኝም ማለት ስንት ቤተክርስቲያን እንዳለ ማራቅ ያለው ኢንቫይሮንመንት ምን ይመስላል እንደው ብዙ አላውቅም ያው ኢንፎርሜሽን አልነበረ እዚህ መጥቼ ነው ስለ ከተማው ያወቁ ያለውት ያው ከተማነቱ ለኔ ብዙ ከተማን አፍቆኝ ስላልመጣው ብዙ የተለየም ነገር ያው እንደሌላው የሰለጠነ ዓለም ነው ያለው ኦፍ ኮርስ ሰርፕራይዝ የሚያደርጉ ነገሮች አሉ በተለይ በጣም የገረመኝ ማለት ነው እንደጎነት የአውስትራሊያ መንግስት እግዚአብሔር ይባርከው ሲሪየስሊ አንድ ሰው ትንኝ እንኳን መግደል የማይችልበት ሀገር ነው የውሻ መብት እንስሳ መብት ሁሉ ያለበት ሀገር ነውና ማለት እኔ በምን አይነት አድቫንስድ የሆነ ሀገር እንደሆነ እና የውሻ ኢንሹራንስ የድመት ኢንሹራንስ እና በጣም አይ ታይዝስ እና የሞባይል ኢንሹራንስ የጫማ ኢንሹራንስ እና ኢንሹራንስ ኢንሹራንስ ላይላይዝ እና እግዚአብሔር ይባረክ አሜን በጣም አድቫንስድ የሆነ ሀገር ነው which is very good እንዲሁ አጠቃላይ በቸርች ባለ ነገር ላይ እውነት ለመናገር በመጣውበት አከባቢ ላይ እርስ በርስ የቅዱሳን ፍቅር አይቻለሁ በየገጠሙኝ ሰዎች አከባቢ እዛ ያገለግልኩበት ቦታ ላይ የወገኖችን ፍቅር አይቻለሁ ያው በቆየሁት ባገለግሎቱ ደግሞ አሁን ዛሬ ምናልባት አራተኛ ቀኔ ነው ማገለግለው ከዚህ በኋላ ሶስቱ ቀኖች ላይ ጥሩ ጊዜ አሳልፍ ያለው በጣም ጥሩ የሆነ የጌታ ነገር ነበር ቅዱሳንም ያው ደስታቸውን ባንድ በሌላም እየገለጹልኝ ነው ዋሊን አዘርቦይ በጣም ነው ወድጆ አለው አገሩ ስለዚህ ሁለተኛ እና መመላለስ አይቀርም እና እግዚአብሔር ቸር ነው መልካም ነው ሁሉ ሰው በጣም ጥሩ ስለዚህ ይሄ አሁን አንተ ኢንዴፕስ በማስተማር ነው በደም የተገለጠው እና የእግዚአብሔር ቃል ኢንዴፕስ በማድረግ መንፈስን በማካፈል ነው እና ይሄ ነገር ለይቶ እንግዲህ ብዙ አይነት ጸጋዎች አለው ቤተክርስቲያን ውስጥ የሚገለጡ ብዙ አይነት አገልግሎቶች አሉ ይሄ ነገር በውስጥ ለይቶ ያደገው ገና ከመጀመሪያው ነው ወደዚህ ውስጥን ዴቨሎፕ ያደረገው ማለት ነው ገና ከመጀመሪያው መጸለይ ጀምር እዛው ትምህርት ቤት ውስጥ አንዳንድ ነገር ማገልገል ጀምር ወደዚህ መንገድ መንፈሱ ራሱ ወደዚህ መንገድ ነው የመራ ማለት ነው እንደዛ ነው ያ ምንድነው ያው ትምህርት ቤት ውስጥ ያለ እንግዲህ ትምብት ይመጣላል እና አገልጋይ ሞሪ ነው ማለት ከዛውጭ ደግሞ የሚያው ካገልጋዮች የምትካፈለው ጸጋና መንፈስ አለ ያ ምንም ወቀት ባይኖር ይመናምንም ግን አትሊስት ወንጌል እንድሰብካ አድርጎኛል ወንጌል መንገድ ላይ ሰብካለሁ ትምህርት ቤት ውስጥ ሰብካለሁ ጸሎት እንድወድ አድርጎኛል የቅዱሳን ፍቅር ገብቶ መቃቅዱሳንን እንደወደ አድርጎኛል እና ያ መነሻ ነው ከዛ በዛ ውስጥ ያለው ግን እንዳልኩ እንዲያነት ማቴሪያሎች እጄ ሲገቡ እግዚአብሔር ፍሬም ያሲዘኝ ጀመር እና ኖሌጆች በቃ እግዚአብሔር አንዳንድ ወነቶችን ይገልጥልኝ ጀመር ማለት ነው ያሳየኝ ጀመር ማለት ነው እና በዛ በተገለጠልኝ ነገር ላይ ደግሞ ሞር ዲግ ማድረግ ሞር መቆፈር እንደገና ወደ እኔ ህይወትም ደግሞ ማምጣት እና ፕራክቲካሊ እግዚአብሔር ቃል እንደሚሰራ በብዙ መልኩ ማየት ጀመርኩኝ ያልኩኝ እንደቀደም እንዳልኩት ምንም ለአገልግሎት መቸኮል ብራ ብዙ ነው ውስጥ የለም
جن وجانا له بقى عند كان يهين مستقل وإخباري كتتبيني ونت عند كان يهون تايم ينورا إخباري ده تناقري بزاق زي لتدوسان شيء على قال له يمين يعني أنت هاي بوست هيدا بنبر of course إخباري ده مو تشارسل هون يتعامل كامن ندير جسر هون كمرت ويتنسى by his grace زاري يا مستقل لون نجر بإخباري سجى بتاعته لبزوج لما كافل بزوج easily يجذبرن قال سمته عندي نص عندي وتو كبزوج سرعات كبزوج depression كبزوج مسكلك اللي كعلى هيوت كبزوج عمت يدي إن النت مزابات نص عندي وتو يجذبري هني نجات الرجال وبيه عمل له إيه هو نعمله من دمون جزاه سلونا مالته نعذبري بارك إنجا بود تقولين بود يبيت كريستيانا تشون إنتا إنيا عندنا دون بفيسبوك أم بنتن بيوتيوب ما يتنا vibrant يهونه ترجو قلب ميسمى بتجيزه بعدك عليه communicative يهونه نبتان vibrant يهونه atmosphere عندنا إنيا ما يتنا عندنا بس أعتقد لو تاتشو مني مثلاً بيت كريستيانا توشارل بيت كريستيانا تشو بتلين قدي بس بات بيزيك بونو تلذر فوتش بعيتها منو تندك أما زمرار قو وده مسات دمو وانجيل لال سماو مدرس دعنا دمو سويش سيار ودمو تلاقي يسقى ناي تلاقي يعقل بلوت سويش يوت على نسون بما قول بتم بما الناس ساتم بيت كريستيانا تونيت نو يادو بدك تشارل شو يا from the beginning تنقدي من دلو وني يجزاير كار بني هوت impact كام تا بسويش يوت impact بيا ما تو يجزاير كار مو بيجي نو مامر نا هيتروز مزاف كتوس ونا تنتاو كارلا شو ونا تعرفنا تياو تاچوان عرفنا تموتات عن الدنيا وستيبنا يان نوصل لقمة من عربو تدك مزامورا تدك مزامور تاع دروغا شو منو قالوا لي خيسو سنا تدك مزامور سو مهون ميشلو دمو كوش بلو سيمارنا كوش بلو سيمارنا مزاف كتوس ينعا بايمرو أشوم التارس تلوت ونجي إيهن العالم أتم سلوني سلزي سو بايمرو متارس ميل لوت أو دمو بوان نجينت إخبارن كارو تشولو سيمار مارتا أنا ماريام بيتوست ماريام روت ستل ماريام مارتا بو روت ستل ماريام كتشولا تمار برجيت يسوس مارتا علم إن جنوب تباكينيو ماريام ملكة من غير مارتا لج إيهم دمو كسو عيو سر بات ماله إن إيموشنالي مستعجب على زارن قام بمو متسات مارتا نات بقى وإن ما تشين أنت بنورو بيونورو منام ستلين برشو ماله كتش بلا كارسلا مات بلا بانيك تارا قالج مارهمنا موك عالت بلا نبرة سلزي إنزين بانيك ستارا قتاعت نا لجوتشي شكل زابر يتماري هونالو يلي جوتشي سلام رجوم يبزايونه نا إخبارن كارسلا نمار إما جب مارهم يبزاو سلام أجن مرة قاعد أجن رفتوش تنقبل سلزي كدوسان بقيت عامنو كدانو بوهلا من مجبال لباتشو إخبارن كار continuously من مجبال لباتشو ونا تاني على كمزمور لمو مجب من مجبال لباتشو من فسائي مبل مبلغ تعلو من مارا لبات بيا عمنا لونا يعني وست من مارون نجار راسهم سلم معنا بسلم من مارن سوم بهوتو لوت يا البي إما منو زاري مدرس مالتنو سوم من مارا لبات نا إخبارن كار سن مار بزو على موك وش كان يلاين السام بالماوك من تكابتشو تكاتوش كان يلاي يمتالو بالماوك ورات نيالاي سيت أنا أدفانتج ميوسدو أملكها كتاتشين أدفانتج ميوسدو نقدر بمولو لك سنناوك يا نقدر كلاه تشيله ينسال نا يان داندو يشارشو مهمن بفونديشن كلاف يتكافل نا أولموست هون وده أسرع رات أسرع مستميون وده أسرع رات كبابينو هون أسرع مستميون يصير ميجمر فونديشن كلاسال أنا مهمنو بقولو بس عم نسوس كان شرط بتوك عم يمارو تمرت باشاكر لارات تنيا كندمو فونديشن كلاسي مارا لا فونديشن بتلاقي جروب برو سينيوري تيون تبقو بتلاقي جروب يلا يستمروا تشمالو بتلاقي يستمروا تشمالو أنا الناس يستمروا تشمالو أنت نسوت الزوين زيو متاو زيو تمرو بس زيو نتات كم لما يستمر بتعم بزوا يستمروا صفر كتر يلا تشو يستمروا تشمالو تنسوار فهون زارين الناس يعلى على قدر سمتا الناس هنا تشوفوا هون ما قدر جلوت فونديشن هون ما قدر جلوت يعني لعامة من البالتقادلة من أجر ميقادلنا قريلا نا ده كان مزور فصل وكتمارة ممرونه مثله سلزي بزاك capacity لما قدر جلوت عاون يجابي منور على منور جوبي ولا من مين ما تقول قريلا لمن بزاك capacity ما قدر جلو لجوا تشالو
سلزي ك كك آرامينت زمبرو يك آرما كمنور ماننت راسو أتمدو يمبلانا يمبلا كراسو ميالف كريستيان كراسو ميالف كله بس من مارا لبته لليلا دمو كريستيان بمدر لاي منورو لليلوش لمنور the purpose we live مدر لاي منور بتلكو purpose لليلوش لمنور وانجيل لليلوش لما سرعتنا نا بقوله نجارتين وانجيل لما نجار مدر لاي لهم سلزي يهرمو بمن مارن من مارس الإنجليزي من مار بتشارل لهم يا أصله تعال يتلا يوم من فسأ هو لا توشان جن باستمر وسط هنا يتم سيسليم يتم على رأسه سيسلي عند تمره ما ندم إخبار إنك على أوكو عند إذا نمسليم سيسوما من ديتا أوكو ما درجون بمرو بخبر بيتوست دوك أتني هذا باندرستاني هذا بس ما يوزدم عند هذا إخبار إنك على أدرار أقول أسرارون كإخبار كار rightly divided يو نون إخبار إنك context to meta background dispensation meta background ala gorayz yalo honon egzaberin kan sow memar allebet blen selamnamen betam no menastabro na foundation class lek church members yoru foundation class igibiwal na foundation class ust graduation yellem diploma degree masters menamen ansetem certificate yellem e continuous education yellem baka memar no bedem memar ne yellem na bezamal kuray ስለዚህ የጸጋ ስጦታዎችንም የሚመጡትን በዛው በትምርት ውስጥ የማሳደጉና ፋንክሽን ሲያደርጉ የማይቱ ነገር አለ በቸርቻችን ውስጥ አዎ ምንድነው እንግዲህ እግዚአብሔር የጸጋ ስጦታዎች ስላልሽዶና የጸጋ ስጦታዎች ለቤተ ክርስቲያን ጥቅም ሰጥቷል አካሉ እንዲታነጽ የጸጋ ስጦታዎች ተሰጥቷል እና ላንዱ መንፈስ ቅዱስ ላንዱ እንደዚህ ላንዱ እንደዛ ላንዱ እንደዛ ይሰጣል እና ቦዲ ኦፍ ክራይስት ሙሉ ነው የሚባለው በእያንዳንዱ አካል ላይ የሚብልት ላይ የሚገለጠው ያ የጸጋ ስጦታዎች ቤተክርስቲያን ውስጥ ፋንክሽን ሲያደርግ እና መጽሐፍ ቅዱስ ለቤተክርስቲያን ስጦታን ሰጠ ሲል እንኳን አምስት ኦፊሶች ሰጥቷል አፖስትሎችን ፕሮፌቶችን አስተማሪዎችን ኤቫንጀሊስቶችን ፓስተሮችን ሰጥቷል ይሄ ሁሉ ይላል ለአካሉ መታነጽ ነው ይላል እንደገና ደግሞ ከዚህ ኦፊስ ከአምስት ኦፊሶች ውስጥ የጸጋ ስጦታ ምን እናቸው መናፍስት መለየት የትንቢት መናገር በልዩርሳን መናገር የተተነገረው መተርጎም ሚራክል ማድረግ የእምነት ስጦታ እነዚህ ስጦታዎች አሉ። እነሱ መንፈስ ቅዱስ እንደወደደ ለያንዳንዱ ይሰጣል። ይሄን የሚሰጠው ለሰው ልጅ ጥቅም ሳይሆን ለቤተ ክርስቲያን ጥቅም እና እግዚአብሔር የተባረከው። ስለዚህ ሰዎች ውስጥ ያለው ነገር እናበረታታለን እናነቃቃለን ሰዎች በአጠቃላይ ውስጣቸው እግዚአብሔር አስቀመጠው ነገር እንዲያወጡት ነው መንሰረው። በቃ እግዚአብሔር በእያንዳንዱ የክርስቶስ አካል ውስጥ ዩኒክ ነገር አስቀምጧል ዩኒክ ስጦታ አስቀምጧል ዩኒክ ግሬስ አስቀምጧል እና ፕሮፌሽናልስ አሉ የቢዝነስ የሚሰሩ ሰዎች ሊኖሩ ይችላሉ በተለያየ ጠጋ ስጦታ ያገለግሉ ውስጣቸው ያለው ነገር የማነሳሳስራ እግዚአብሔር ይባላል ራስን የማስቻል እነሱ ሰጪዎች ወደ መሆን እንዲመጡ ነው የሚማሩት እና እንደዛ ነው በጣም ትልቅ ነገር ነው አፖስል እግዚአብሔር ባርክህ ይሄን ነገር ምክንያቱም ውጤቱን አይተው መልካም ስለሆነ እና ፍሬውን ስላየህ ይመስለኛል በተለያየ አገርም ስትወጣ ብዙ ፎከስ የምታደርገው አንተ ትምርት ላይ ነው ምክንያቱም የተማረ ሰው ውጤቱ መልካም ይሆናል የሚለውን ነገር ስለምታ ስትወጣ ብዙ ጊዜ የምታደርገው ይሄን ነው አይደል በትምርት ላይ ነው የምታተኩረው በተለይ እንግዲህ ወደ ውጪም ይወጣ ለገለከልክ ነው እዚህ ቀደም ወደ ውጪ ይወጣ አለርግላል ማለት እንግዲህ ወደጭ ማለት ውጭ በውጭ ባለ ነው በኢትዮጵያ ላይ ነው ሞስትሊ እንግዲህ በኢትዮጵያ በለብንለው አሁን ባለ ቦዲ ኦፍ ክራይስት ማለት ነው እና ወደኛ ወደዚህ ወደጭ ታስብ በምን ላይ ተተኩራለ ምንድነው ታስተምር ሞርትን ያለ ወይንስ በተለያየ ጊዜ አንተ እየተሰጠን ይሄን አረጋለሁ ብለም ታስቦ ነው ወይስ የምትተኩርበት ትምህርት አለ ሰዎች ተነሱ እና ወደዛም ተተኩር ከሆነ ደግሞ ምታረፍበት ምክንያት ካለ ያው ወደውጭ ወጥቶ ማገልገል ያው እንደኔ ብዙ እንደዚህ ወጥቼም አላገለግል ምናልባት በአመት አንዴ ሁለቴ ምናምን እሱንም ፎከስ ዶኝ የተወሰኑ ቦታዎች ላይ ነው የሚሄደው ምናልባት አውስትራሊያ ይሄ መጀመሪያ እና ፎከሴ አሁን ውጭ ሀገር ሄዶ ኮንፈረንስ ማድረግ ብዙ ቦታ እንዲያገለግል መባል ምናምን አይደለም እንደዛ አይደለም እኔ
ፎከስ አድርገን የሚሄደው እሱም ያምናከና አው የሚሄድበት ቦታ ላይ ውጤት ለማምጣት የሚሄደው እኔ በቃ እንደ ቤተሰብ አይቼ ያንን ጉባኤ ውስጥ ያለውን እግዚአብሔር ውስጥ ያስቀመጠው ነገር ማካፈል እና ውስጤ ባለው ነገር ውስጤ እኔ የተከመኝን ለኔ ጉባኤ የተከመን ነገር ማካፈል ምን ላይ ነው ፎከስ አርገ ብታገለግለው ለሚለው እውነት ለመናገር ብዙ ትምህርት አለ ከዛ ውስጥ ይሄን ነው ማስተማር ያለብኝ ምናም ብዬ ሳይሆን የሚሄደው ከመምጣቴ በፊት ፕሮየር አርገና እግዚአብሔር ይሄንን ቶፒክ አስተምርልኝ ለምሳሌ አሁን ሲምፕል ኤግዛምፕል አውስትራሊያ መጀመሪያ ነው ስመጣ ሜልቦርን ስመጣና ወኪንግ ኢን ላቭ አስተምራለሁ ጌታ በፍቅር መመላለስን አስተምር ብሎ ነው የመጣው እና ከምንም ነገር ጋር ሳላማክል ይሄንን ቶፒክ አስተምር ብሎ የመጣው ስለዚህ አሁን እያስተማርኩ ያለሁት እዚ ወኪንግ ኢን ላቭ በፍቅር መመላለስን ለምሳሌ ነገ እዚህ ሀገር ጨርሼ ማታ ደግሞ ወደ ጆሃንስበርግ ሄዳለሁ እዛ ደግሞ ማስተምረው የጽድቅ ሚስተር ሚል አሁን ጆሃንስበርግ ያለው ቸርች ብዙ ጊዜ ተላየ ነገር አስተምራለሁ ጌታ ወይ አሁንስ ምን ላስተምር እማቀው ሁሉ አስተምረው ማለት እማቀው አስተምረው ላስተምር ቪዲዮ ማይበቃ እንደናይና ፎከስ ዶኝ ግን አንድ ነገር አስጨብጬ መምጣት ፈልጋለሁ እና አሁን ሳውዝ አፍሪካ የሚሄድበት ቸርች ምናልባትም ለስድስተኛ ሰባተኛ ወይ ስምንተኛ ጊዜ ነው የሚሄደው በየጊዜው ሲሄድ ሆሊ ስፒሪት ውስጥ ይሞላል የሆነ ነገር አሁን የጽድቅ ሚስተር የሚለውን እዛ ደግሞ ለስድስት ለሰባት ቀን አስተምረኝ ወደ ሀገር ቤት የምገባው እና ዞሮ ዞሮ ግን ምንድን ነው እኔ የማምንበትን የማስተምረውን ነው የማስተምረው Yeah.
አሁን ደግሞ አፖስትል አሁን ስለ ኢየሱስ ክርስቶስ ኢየሱስ ክርስቶስን ብዙ ሰው ስለ አዳኝነቱ እና አዳኝነቱንና ክርስቶስን እንዴት ነው ብዙ ሰው የተለያየ አመለካከትና መረዳት አለው ክርስቶስን የሚገልጽበት አንተ ግን በቃ የክርስቶስን አዳኝነትና ክርስቶስን እንዴት ትገልጸዋል? ያው ከሰው የተለየ ለክርስቶስ ኢየሱስ በተለየ ገልጣለሁ ብዬ አላምንም ግን ያው ጌታ ኢየሱስ ክርስቶስ እንግዲህ ስለ ሁላችንም ኃጢአትና በደል ከአባቱ ዘንድ መጥቶ ያው ከቅድስት ድንግል ማርያም ተወልዶ በምድር ላይ ተመላልሶ በ33ኛ ዓመት ተኩሎ ደግሞ በቀራንዮ መስቀል ላይ የሁላችንንም ኃጢአት እርግማን በሽታ ድህነት ጉስቁልና ጭንቀት ሁሉ የኛ በአዳም ውድቀት ምክንያት በሰው ልጆች ላይ የደረሰውን ያንን የሞት ጉልበት ለመስበር ሂሳባችንን መክፈል ስለነበረበት ጌታ ኢየሱስ ክርስቶስ የሰዎች ሪፕሌሰር ሆኖ ምትክ ሆኖ በቀራንዮ መስቀል ላይ ይሄንን ነገር ስለኛ ተሸክሞ ስለኛ ሞቷል እና ሞቶ ደግሞ አልቀረም ተቀብሯል በሶስተኛው ቀን ደግሞ ከሙታን በኩር ሆኖ ተነስተዋል እና ጌታ ኢየሱስ ክርስቶስን ሰዎች ጌታን ሲቀበሉ የሚሆነው ነገር ዳግመኛ ይወለዳሉ የእግዚአብሔር ልጆች ይሆናሉ የእግዚአብሔር መንግስት ወራሽ ይሆናሉ እና እንግዲህ ኢንዴብዝ ንግባ ከተባለ ኢየሱስ ክርስቶስ ስለኔ ምን ሰርቷል ምናልባትም ፎከስ መታረገው በዚህ ላይ ለሚለው እኔ እማምነው ዘ ፊኒሽድ ወርክ ኦፍ ጂሰስ ክራይስት ጌታ ኢየሱስ ክርስቶስ ለሰለ ሰው ልጆች መስቀል ላይ ያልከፈለው ምንም ነገር የለም ሁሉም ነገር ከፍሎ ጨርሷል ሁሉም ነገር ከፍሎ ጨርሷል ማለት ከቅዱሳን የሚተበቅ ነገር የለም ማለት ግን አይደለም ለምሳሌ የጽድቅን ፍሬ ማፈራው ስለጸደቅኩ ነው ለመጽደቅ አይደለም ለመባረክ ምን ሆነው ነገር የለም ስለተባረኩ ነው ማረክ የሆነ ነገር ለመሆነ ምን ሆነው ነገር የለም ስለሆንኩ በክርስቶስ አምኜ ስድን ስለሆንኩት ስለተደረገልኝ ነው እመሆኑ መጽሐፍ ቅዱስ መልካሙን ሥራ እንሰራ ዘንድ በክርስቶስ ኢየሱስ ተፈጠረን ይላል መልካም ሥራ መሰራው ለመዳን አይደለም ስለዳንኩ ነው መልካም ሥራ መሰራው ገብቷልሻልና ይሄንን በዝርዝር ክርስቶስ ኢየሱስ መስቀል ላይ ሰርቶ የጫረሰው ያን ሚስጥሩን የመስቀሉን ሚስጥር የሞትና የትንሳኤውን ሚስጥር በዝርዝር አስተምራለሁ እንዶ በደፈናው ብቻ ጌታን ተቀብያለሁ ድኛለሁ ከዛ በቃ አንድ ቀን ደግሞ ስሞት ደግሞ መንግስተ ሰማያት ገባለሁ ከሚል ስኮፑ ከተጠበበ ይጠበብ ካለች እንትን ጌታ ኢየሱስ ክርስቶስ ምን ምን ሰራል እሱ ደግሞ መስቀል ላይ ስለሞተል መስቀል ላይ ሲሞትል ምን ምን አደረገል ገብቷል ተፈጸመ ያለው ምንድነው እሱ እንደብዙ ሰዎች ማወቅ አለባቸው አለዛ ለምሳሌ ሲምፕል ኤግዛምፕል ህመማችንን ወሰደ ደዌያችንን ተቀበለ በርሱ የመገረፍ ቁስል ተፈወስን ነው ይላል ጌታ ኢየሱስ ክርስቶስ እንግዲህ ምድር ላይ ሲመላለስ ሙታን ሲያስነሳ ሲፈውስ ነው የነበረው at the end of the day ግን ወደ መስቀል ቦታ መስቀል ጋር ሲመጣ ግን ስለኛ ምን አለ ደቀቀ ተገረፈ በሸላቾች ፊት ዝም አለ ህመማችንን ወሰደ ደዌያችንን ተቀበለ በርሱ የመገረፍ ቁስል እናንተ ተፈወሳችሁም ተፈወሳላችሁ አይደለም ተፈወሳችሁ ይላል ስለዚህ አንድ ሰው ጌታ ሆይ ፈውሰኝ የሚል ከሆነ ያው እንደዛ እየጸለየ ፈውሱን ይጠባበቃል ማለት ነው መጽሐፍ ቅዱስ ግን ተፈወሳችሁ ነው የሚለው ለምሳሌ ስለዚህ መስቀል ላይ ተሰራውን ሚስጥር ማወቅ አለብን ጌታ ኢየሱስ ክርስቶስ አንተ የኔን ህመም ወስደሃል ደዌን ተቀበልሃል ባንተ የመገረፍ ቁስል ተፈውሻለሁ ስለዚህ ይሄ ቦዲ ደግሞ የመንፈስ ቅዱስ ቤተ መቅደስ ነው የእግዚአብሔር ቤተ መቅደስ የሚያፈርሰውን እግዚአብሔር ያፈርሰዋል ተብሏል ስለዚህ ይሄ በሽታ አንተ ወረዲ ስለተሸከምከው እኔ የኔን ቦዲ ማፍረስ የለበትም አሁን አዘዋለሁ ከኔ ሰውነት ላይ መለቀቅ አለበት ብሎ አማኙ በስልጣን በሽታን ማባረር አቅም የሚኖረው እንደ ተሰራለት ሲያውቅ ነው እንደ ተፈጸመለት ሲያውቅ ነው ገና ለማስፈጸም የሚሄድ ከሆነ አስቸጋሪ ነው የሚሆነው ስለዚህ ያንን እውነት በዚህ መልኩ ማውቃ ሰው ስላለበት ያ የገባኝን እውነት ከተጻፈው ሳላፍ ይሄን እውነት አስተምራለሁ ይሄን ጥያቄ በተሰጣችሁ መንሳችሁ ለምንድነው ምክንያቱም ሰው ፒክቸር እንዳደረገው ነው የሚመላለሰው እግዚአብሔርን አንዳንድ እንደዳኛ ካየው እንደዳኛ ነው የሚያመላለሰው እንደዳኛ ወይ እንደ ፖሊስ ካየው እንደ ፖሊስ ነው የሚመላለሰው ስለዚህ ክርስቶስን እንደምንስለው ስዕል ነው እኛ ራሳችን ለመሆን ምንጥረው ወይም ደግሞ በሱ ፊት ለመታየት የምንሞክረውና ለዛ ነው እዚህ ላይ ይሄን ጥያቄ እንዴት ታየዋለህ ምክንያቱም እውነት ብለሃል እዚህ ጋር እንዲሁ ትንሽ ለመናገር በጣም ጥሩ ፖይንት ስላነሳ ማለት ነው ሰው በልቡ እንደሚያስብ እንደዛው
مصاف كتو سيناجر سو بلبون بمياس بنزون بلبي ماس بو دغمو ياس غباوت داتا نو بلبي ماس بولن داس بميارغي من سمعتشالو انا سله اغزابير تشاكانينت يسمع سو بكا اغزابير تشاكاي نو نو سله اغزابير ولي اندميغارف يسمع سو اغزابير بكا تغارافي نو نو سله اغزابير فكر يسمع سو سله اغزابير فكر سمطو سله اغزابير يالن بيكتشر سله اغزابير يغبان داتا እግዚአብሔርን ፒክቸራይዝ ምናረገው እንደገባ ነው እነተም ወይም ደግሞ እንደተረዳ ነው እንደሰማ ነው ስለዚህ ሰዎች ሲምፕል ኤግዛምፕል ልንገረና እግዚአብሔር አው መልካም ነው እግዚአብሔር ፍቅር እግዚአብሔር ካመጣ አባት እንግዲህ ምን ማድረግ ይቻላል ይላሉ እንዴ ማለት ሲምፕል አባባል ነው እሱ በቃ እሱ ካመጣው እሱ እንግዲህ እግዚአብሔር መልካም ነው እግዚአብሔር እኔ የመከራ ኦተር ነው ብያ አላምን እግዚአብሔር መልካም ነው በመከራ ቀን መሸሸጊያ ነው ሰዎች ባንድም በሌላ በመከራ ውስጥ ሊያልፉ ልናልፍ እንችላለን ያኔ ከመከራ መውጫችን እግዚአብሔር ራሱ መከራ ውስጥ ከቶ ራሱ መውጫ አንተ ይሄ የርስ ብርሱ የሚጋጭ ነገር ማለት ሰዎች በሰይጣንም ይሁን ባለማወቅም ይሁን በራሳቸው ሲፈተኑም ይሁን የሆነ መከራ ውስጥ ሊገቡ ይችላል ለምሳሌ የኢኮኖሚ መከራ የምናምን መከራ የተለያየ መከራ ውስጥ ልንገባ እንችላለን መውጫችን ግን እግዚአብሔር ሮጦ ማብለጫ አለታችን እግዚአብሔር ለምን እሱ መልካም ነው እና ሰይጣን you know በሰው ማይንድ ላይ ስለ እግዚአብሔር የሳለው ሲል በጣም ሮንግ ነው እግዚአብሔር መልካም እግዚአብሔር አባታችን እሱ መልካም እግዚአብሔር ፍቅር እውነቴ ነው እግዚአብሔር ፍቅር እግዚአብሔር መልካም ስለዚህ ስለ እግዚአብሔር የተሳለ በጣም ክፉ ሰዎች አሉ እና ጥቅስ እየተጠቀሱ የተሳሉ ሰዎች እነሱን በእውነተኛ በእግዚአብሔር ቃል እነዛ ሰዎች መቀደል አለባቸው አባታችን መልካም መጽሐፍ ቅዱስ ሲናገር ልጅ ዳ አቦ ሲጠይቅ ድንጋይ የሚሰጥ ማን ነው? አሳ ሲጠይቅ ግንት የሚሰጥ ማን ነው? እናት ለልጁ አንዴ ታረክ ትችላለች። ገብቷል? እግዚአብሔር ግን እንደዛ አለ። እኔ ስጠይቁኝ እንዴት አብለጨ መንፈስ ቅዱስ አልሰጣችሁ ነው ያለው። እና እግዚአብሔር መልካም ነው። አው ይሄ የሆነ ሰው ይያርገን እግዚአብሔር መሳል የለብንም። እግዚአብሔር ፍቅር ነው። እግዚአብሔር እኛን የወደደበት ፍቅር ጥልቀቱ፣ ስፋቱ፣ ርዝመቱ ከመጣውቅ በላይ ቢዮንድ አወር ኢማጂኔሽን አይተወደደ አሪፍ ሆነና አግኝቶን አልወደደ ነው እና ስለዚህ ስለ እግዚአብሔር ያለንን ፒክቸር ትክክለኛ የሚሆነው ትክክለኛ እግዚአብሔርን ቃል ስናውቅ አለዛ እሱ ቁጭ ብሎ በቃ አንተን እንዴት እንደሚያጠፋ የሚያቀል አይነት እግዚአብሔር ከተሳለበት በቃ ደዛ ነው የሚሳለበት እግዚአብሔር ለ24 ሰዓት ለልጆቹ መልካም እግዚአብሔር ሰዎችን ሁሉ ይወዳል አሜን ልጆቹን ብቻ አይደለም ሰውን ሁሉ እግዚአብሔር ይወዳል እግዚአብሔር ይባረክ በዛው ላይ እናንሳና እንግዲያው ቅድም ተቀሳ አርገዋል አንተም ደግሞ በብዙ ስታተኩርኛም አይተናል ክርስቲያኖች ስለማንነታቸው በጥልቀት እንዲያውቁ በጥልቀት ማወቅ እንዳለባቸው ታስተምራለህና በተለይ ቅድም ተቀሳ ያረከው ነገር እግዚአብሔር ስላጸደቀን ወደ ጽድቅ እንመጣለን የጽድቅን ስራ እንሰራለን ምክንያቱም ይሄ በሌላ ኢንተርፕሬት ደግሞ የሚደረጋለ ይሄ ማለት ታዲያ ሰው ኃጢአት ቢሰራ ታዲያ በቃ ኃጢአትም ቢሰራ ምንም አይደለም ወይ የሚባሉ አይነት አስተያየቶች የተነገረ የሚያስመስል አባባል አለ እኛ እግዚአብሔር በኃጢአታችን መጀመሪያውን መጥቶ ቢሆን ኖሮ ባጠፋን ነበር ኃጢአተኞች ይያለ ወዶ እኛን በማዳን የሱን ጽድቅ ወደኛ እንዲመጣ አደረገ ይሄ ነው እና አንተም በዚህ ላይ በተለይ ክርስቲያኖች ራሳቸው እንዲያውቁ ብዙ ታስተምራለህና እንዴት ነው ወደዚህ ያተኮርከው? እስቲስ መጀመሪያስ ምንድነው እንግዲህ አንድ ጊዜ ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ላይ እንዲያላቸው እናንተ መጻሕፍትን በመመርመር የዘላለም ሕይወት የሚገኝ ይመስላችኋል አላችሁ ነገር ግን አለ መጻሕፍቱ ስለኔ ይናገራሉ አለ በሙሴ ሕግ በነቢያት በመዝሙራት እነዚህ ሁሉ አለ መጻሕፍት በሙሉ ስለኔ ይናገራሉ አለ ከዘፍጥረት እስከ ራእይ መጻሕፍ የሚናገረው ስለ ኢየሱስ መጻሕፍት ሁሉ ተመረመራለህ መጻሕፍት ሁሉ የሚናገሩት ስክሪፕቸርስ ኦል ስክሪፕቸርስ የሚናገሩት ስለ ኢየሱስ ሶ የእግዚአብሔር ጎሉም ደግሞ ሰው ክርስቶስ ኢየሱስን እንዲያውቅ ዓለማት የተፈጠሩት በክርስቶስ ኢየሱስ ዓለማት የሚጠቀለሉት በክርስቶስ ኢየሱስ እግዚአብሔር ዛሬ ሰውን የሚያውቀው በክርስቶስ ኢየሱስ ስለዚህ የእግዚአብሔር ትኩረት ራሱ ልጁ ኢየሱስ ክርስቶስ ገብቷል አብ ወልድ መንፈስ ቅዱስ አንድ አምላክ
ጌታ ኢየሱስ ክርስቶስ ከሰማያት ተሰማ እንልክ ፍጹም ሰው ሆኖ በመድር ላይ ተመላለሰ። ይልክ እንደ ሰው ልጆች ከኃጢአት በቀር በሁሉ ተፈተነ ነው የሚለው። ከኃጢአት በቀር በሁሉ ተፈተነ ነው የሚለው መጽሐፍ ቅዱስ እና የእግዚአብሔር ትኩረት ሰዎች ክርስቶስን እንዲያውቁ ክርስቶስን እንዲያውቁ መጽሐፍ ቅዱስ የሩጫችሁ ጀማሪና ፈጻሚ የሆነው ክርስቶስን ተመልክተን ነው የሚለው። ሰው ሁሉ ትኩረቱ ክርስቶስ ላይ እንዲሆን ነው የእግዚአብሔር እቅድ የእግዚአብሔር ፕላን። ሰው አይሁድ ምልክትን ይሻል፣ የግሪክ ሰው ጥበብን ይሻል። እኛ ግን አለ የተሰቀለውን ክርስቶስን ምን ይላል እንሰብካለን። ከክርስቶስ ውጪ ስብከት የለም። ወንጌል ማለት ክርስቶስ ነው፣ ኢየሱስ ክርስቶስ እና ያው ቀኝ ቀኙን እንደምትሰሙኝ አስባለሁ። እና ሌላ ቶፒክ የለም ወይ ሌላ ስብከት የለም ወይ? እኔ ስለ እምነትም ላስተምር ክርስቶስ ኢየሱስ ነው። ስለ መንፈስ ቅዱስ ባስተምር ክርስቶስ ኢየሱስን ጋር ገብቷል። ስለ የትኛውም ቶፒክ ባስተምር ሴንተሩ ክርስቶስ ነው። ክርስቶስ ሴንተርድ። ለምን? ዓለም የተፈጠረው በክርስቶስ፣ የሚተቀደረው በክርስቶስ፣ እኛ ምን ታወቀው በክርስቶስ፣ የእግዚአብሔር አጀንዳ ክርስቶስ፣ ሰው ሁሉ እንዲያውቅ ሰው ሁሉ እንዲያውቅ የሚፈልገው ክርስቶስ ኢየሱስ ነው። ኢየሱስ ጌታ ነው። ሰው አስተምሮ ትኩረት ሰዎች የጥበብ እና የእውቀት መስገብ የሆነው ክርስቶስን እንዲያውቁ ሰዎች ክርስቶስ ኢየሱስ ሰርቶ ይሰራል የጨረሰላቸውን እንዲያውቁ ሰዎች በክርስቶስ ከሆኑ ደግሞ በክርስቶስ ያለው ማንነታቸውን እንዲያውቁ። ለምን? ገላትያ ምዕራፍ 20 ላይ እኔ ሞቻለሁ ክርስቶስ በእኔ ይኖራል። አሮጌው ሰውዬ አልፏል፣ አዲሱ ሰውዬ ደግሞ የሚኖረው በክርስቶስ ኢየሱስ የላይፍ ዘይቤ ነው። ስለዚህ በክርስቶስ ኢየሱስ ያለውን ያንን ላይፍ ነው መኖር ያለበት። ቀድም ያነሳው ፖይንት አለ። ለምሳሌ በክርስቶስ ኢየሱስ በማመን ጸድቃል። ስለ ጸድቅ የጽድቅ ፍሬ ታፈራል። you understand that? ስለ ጸድቅ የጽድቅ ፍሬ ታፈራል። ፍሬ እስክታፈራ ድረስ ፍሬ ካልታየብ፣ ለምሳሌ የማንጎ ዛፍ አለ፣ የማንጎ ፍሬ አሎታ ፍሬው አሎታ የማንጎ ዛፍነቱ ይቀራል። የማንጎ ዛፍ ነው ፍሬ ያፈራሉ፣ ያፈራል። አስፋራስ ምግብ እስከበላ ድረስ፣ ጤነኛ ምግብ እስከበላ ድረስ፣ ውሃ እስከጠጣ ድረስ፣ አፈሩ ፍግ ምናምን ካደረከለት እንግዲህ የግብርና ሰው ባልሆንም አትክልቱ ማለት ነው ትክክለኛ አፈር ካለ፣ ትክክለኛ የፀሐይ ብርሃን ካገኘ፣ ትክክለኛ ውሃ ካገኘ፣ ትክክለኛ ፍግ ካገኘ ዛፉ ዛፉ ነው አይቀርም፣ ያፈራል። እግዚአብሔር ይባላል። አሜን። ፍሬስካ መጽሐፍ ቅዱስ የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠራዋል፣ ያጠራዋል። የማያፈራው ሲቆረጣል። ለምን የማያፈራው ሲባል አንድ ሰው ዳግመኛ ከተወለደ በኋላ በጽድቅ ፍሬ በለው በእግዚአብሔር የልጅነት የላይፍ ኳሊቲ ካልተገለጠ ወይ ፍሬ ካላፈራ አመጋገቡ ላይ ችግር አለ ማለት ነው። ስለዚህ አመጋገቡን ማስተካከል አለበት ማለት ነው። እግዚአብሔር ይባል። ስለዚህ በአጠቃላይ ክርስትና የግለሰብ ጀግንነት አይደለም። ጀግናው ኢየሱስ ነው። ክርስቶስ ነው ጀግና። መጽሐፍ ቅዱስ እንደሚናገረው ሰው በኃይሉ አይበረታ፣ ሰው በኃይሉ ቢበረታ ኢየሱስ መምጣት አያስፈልገውም ነበር። ስለዚህ የሚያጸድቅ እሱ ነው፣ በፍሬ እንኳን የሚባርክ እሱ ነው። በቃ አንተ በጥሩ የክርስትና ኢቲክስ እና በክርስትና ጥሩ ፍሬ እያፈራ እንኳን እንምጣ፣ አንተ ጎበስሎ ሳይሆን የእግዚአብሔር ጸጋ፣ እግዚአብሔር መንፈሳዊ አይኖችን ስለከፈተልን ገብቷል። እና ሰዎች ከዳኑ በኋላ ትክክለኛ ምግብ ሲመገቡ በእግዚአብሔራዊ የህይወት ላይፍ ኳሊቲ ወይም በእግዚአብሔር የልጅነት የላይፍ ፕሮቶኮል መገለጥ ይጀምራል። እንዲገለጡ ግን የሚያረጋቸው አመጋገባቸው፣ አመጋገባቸው ላይ ምናል የእግዚአብሔር ጸጋ ደግሞ ያሳድጋል። መጽሐፍ ቅዱስ አጵሎስ ይዘራል፣ ጳውሎስ ያጠጣል፣ ጳውሎስ ይዘራል፣ አጵሎስ ያጠጣል፣ እግዚአብሔር ያሳድጋል። የሚያሳድግ እግዚአብሔር። ትክክለኛ ምግብ ሰው መመገብ፣ ትክክለኛ ምግብ ሰው እንዲጠጣና እንዲበላ ማድረግ ነው። የሚያሳድግ ግን እግዚአብሔር ነው። ለምሳሌ ጎበዝ የሆነ ሰው ካለ ማለት ነው ያጎበዘው ጌታ ነው። በቃ በመልካም ባህሪው በመልካም ፍሩቱ የሚታወቅ ሰው ካለ እግዚአብሔር ባርኮታል ማለት ነው። የእግዚአብሔር ጸጋ በስቶለታል፣ ምሕረት በስቶለታል ማለት ነው። እግዚአብሔር አሳድጎታል ማለት ነው እንጂ በራሱ አይደለም። ሁሉ በርሱ ለርሱ ከርሱ ከኛ የሆነ ምንም ነገር የለም። እና አዘይ ነው ዘለ ክርስቶስ ኖት ሚ በት ክራይስት ነው። ለዛ ነው በዛ ላይ ትኩረት አድርገን እናስተምር። አይ በጣም
ترونو በጣም ደስ የሚል ጊዜ እየኖርን ያለነው እና አሁን ደግሞ እስኪ ቤተክርስቲያን ባሁን ጊዜ ለውጥም ነውጥም የሆነ ነገር ይታያል እና አንዳንድ ጊዜ ምንድነው ይሄን ነገር ያመጣው ምናልባት ዲፕ የሆነ ትምህርቶች በመነሳታቸውም ሊሆን ይችላል የተለያዩ ጸጋ ስጦታዎችም ደግሞ በመንቀሳቀሳቸው ሊሆን ይችላልና ስለዚህ ይሄንን ሁኔታ በምን መልክ ነው አንተ የምትረዳው? ጸጋዎችስ በነጻነትና በህብረት በጥምረት እንዲሰሩ ደግሞ ምን ቢሆኑ መልካም ነው ትላለህ? እንግዲህ እግዚአብሔር ለአካሉ ለቤተክርስቲያን ልዩ ልዩ ጸጋ ስጦታ ይሰጣል። አንዱን ባስተምሮ ያስነሳዋል። አንደኛውን በፎስ ያስነሳዋል። አንደኛውን በትንቢት ያስነሳል። አንዳንዱ ሚራክል በማድረግ ያስነሳል። እግዚአብሔር ይባረክ። አሜን። አንተ ጋር ይሌለ እኔ ጋር አለ። አሜን። እኔ ጋር ይሌለ እሷ ጋር አለ። አዎ። እሷ ጋር ይሌለ ደግሞ እሱ ጋር አለ። ስለዚህ ሁላችን አንድ ላይ ስንሆን አካሉ በታገኝ። እግዚአብሔር ይባረክ። አሜን። ምናምን አለው አንደኛ መጀመሪያ እንግዲህ ለዘመናት እግዚአብሔር ቤተክርስቲያን ምን ብላ ጸልያለች? እግዚአብሔር ክብሩ ይምጣ። ሰዎች ይነሱ። ጸጋ ስጦታዎች ይገለጡ። ልዩ ልዩ ቅባቶች ይገለጡ። በተለይ ደግሞ በእኛ ምድር በቃ ብዙ አመት ጎምጅተን ነበር እና እግዚአብሔር ደግሞ አሁን ቀባቱን አፍስሷል። አሜን። ልዩ ልዩ ጸጋዎች እየተገለጡ ናቸው እና መጀመሪያ ስለዛ ማመስገን አለብን። እግዚአብሔር ይባረክ። አሜን። ማለት በጤነኛ መንፈስ ማመስገን አለብን። ከዛ ውጪ ደግሞ እንደው እንከንም ካለ ክፍተትም ካለ በዋነኝነት ሊገዛን ለን የተጠራንበት ጥሪ መርሳት የሌለብን ፍቅር የሚባል ነገር አለ እና የወንድማማች መዋደድ የህግ ፍጻሜ ነውና በፍቅር መያዝ ከመነፍቃቀፍ በፊት መጀመሪያ ፍቅር ላይ መስራት አለብን በያስባል። እኔ አንተ ላይ ያለውን ኢቭን ሸሚዝ ላይ ተቀመጠችው እንጂ ነገር አለ እሷን ከማንሳት በፊት እኔ ላንተ ያለኝን ፍቅር ማሳየት መቻል አለብኝ። እኔ አንተ ያለኝን ፍቅር ካየ አንሳል አንሳል ነው የምትል በነጻነት አይን ያላሰዋሉ አትልኝ። ስለዚህ ኢቭን ሌላውን ሰው ለመገሰጽ የሚሆን ለመምከር የሚሆን መጀመሪያ ፍቅርን ማሳየት አለብን። እግዚአብሔር ይባረክ። አሜን። እኔ አራት ልጆች አሉ። ወደ ቀጣት ወደ እንትን ከመሄድ በፊት መጀመሪያ እኔ በፍቅር ያሳደኳቸው ነው ወይ የፍቅር ሪሌሽንሺፕ አለ ወይ ከነሱ ጋር በፍቅር ከነሱ ጋር ካለውኩስ ሲጀመር በትከሰጻቸው አባ ደግሞ አበዛው ምናምን ሊሉሉ ይችላል በተለያየ ሰው ቤት የተለያየ ነገር ስለምንለያት እና ደግሞ እውነት ለመናገር ከዶክትሪናችን ከተገለጡት ነገሮች ከሁሉ በላይ ፍቅር ይበልጣል። መጽሐፍ ቅዱስ ተራራ የሚያንቀጠቅጥ እምነት ቢኖርህ ፍቅር ግን ከሌለ እንደሚንሸዋሸው አው ስንቀና እንኳን ለእግዚአብሔር ቤትም ስንቀና ለጌታም ስንቀና ለወንጌልም ስንቀና ለእግዚአብሔር መንግስት ስንቀና በእውቀት ነው መቅናት ያለብን። እግዚአብሔር ይባረክ። እና መጽሐፍ ቅዱስ የሳት አይመለስም የደከመውን በህዋነት መፈሳቀም። እግዚአብሔር ይባረክ። በህዋን የደከመ ካለ በቃ አንተ ጋር የተሻለ ጸጋ አለ ማለት ነው። ስለዚህ በህዋነት መንፈስ ታቀናዋል። እግዚአብሔር ይባረክ። አሜን። የሳተ ካለ ኦኬ የሳተ አይመለስም ቻንስ አለው ማለት ነው። የሳተ ሰው ካለ የመመለስ ቻንስ አለ። ስቷል እንኳን ከተባለ ለዛ ሰው መትጋት መጸለይ እንደ ፍቅር ማሳየት ገብቷል አይደል? እና ምናልባት ስንነቃቀፍ ስንወጋጋ እንዳንጨራረስ ነው የሚለው ባይብልምና ሞር ቅዱሳን ሞር ቤተክርስቲያን ለፍቅር ትኩረት የዳንበትን ፍቅር መርሳት የለብንም። ራይ መጽሐፍ ላይ አንዷን ቤተክርስቲያን ይሄ ነገር ሻሪፍ ነው ይሄ ነገር ሻሪፍ ነው ነገር ግን ፍቅር ጥለሻል ነው ያለው። አዎ ፍቅር ግን የቀድሞ ፍቅር ግን የለሽም። ስለዚህ we have to watch up ማለት ሰማይ ስንሄድ እኮ ሌላ ቶፒክ የለም። ቶፒኩ አንድ ነው ፍቅር ብቻ። አዎ ሰማይ ስንሄድ ስለ ፍቅር ስለ ቅባት ስለ ጸጋ ስጦታ ምናምን ሰማይ ስንሄድ አላወራም። እዛ ያለው ፍቅር ነው። The person God is love እና ቶፒኩ ፍቅር ነው። At the end of the day እኛ ላይ ሮይን ማድረግ ያለበት ፍቅር። ከዛ በኋላ እምወድ ከሆነ ያለብህ ነቀፌታ አነሳባ። ከዛ ውጪ ግን በቃ ጀጅ ነው ማድረግ። ሳናቀው ቢተርነስ ጥላቻ አንገር ውስጣችን ገባ ነው። በጻፍ ቅዱስ ወንድሙን የሚጠላ ነፍሰ ገዳይ ነው የሚል። ሳናቀው ነፍሰ ገዳይ ሆነ እንዳንገኝ እግዚአብሔር ይርዳ። አሜን። አዎ ጌታ ይርዳ። አሜን። ምክንያቱም ሁሉን ነገር ሳታዝነ በሙታን አስነስተ ታላላቅ ነገር ሰርተ ግን በወንድም ላይ የሚቆጣ ማንነካል በህት ላይ የሚቆጣ ማንነካል ወደዝት ምን ማለት እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርት እንደሆናችሁ ሰዎች ሁሉ በዛ ያቋጫል። እኔ በሚራክል አይደለም ያቃለ ተባለው
በቆንጆ አስተምሮ ተታወቃለ በፍቅር ነው በቃ ላቭ ነው እና ቀድሚያ እኔ ቅዱሳን በእውነት እግዚአብሔር አመናለሁ ወደዚህ ማስተዋል ሰዎች ሁሉ እንመጣለን ብዬ እግዚአብሔር ይረዳናል ብዬ አምናለሁ በፍቅር ወደ መመላለስ ወኪንግ ኢን ላቭ አሁን ከተማ ላይ እያስተማርኩ ያለሁት ወኪንግ ኢን ላቭ እና ይሄ አጋፔ ፍቅር አንኮንዲሽናል ፍቅር ካንተ አስተምሮ ካንተ ዶክትሪን ካንተ ኤክስፒሪየንስ ከዛ ባሻገር አንተን መጀመሪያ ወድሃለሁ ወይ እግዚአብሔር ይባርክ እኔ ላንተ ለማሰብ መጀመሪያ ወድሃለሁ ጌታ ኢየሱስ ክርስቶስ ከመፈወሱ ፊት አይቶ ራራላቸው ይላል ራራላቸውና ፈወሳቸው ከመፈወሱ ፊት ራርቶላቸው እግዚአብሔር ይባርክ ሶ በፍቅር መመላለስ መድኃኒት ነው ይያምናል በቃ በፍቅር መመላለስ እግዚአብሔር ይባርክ እዚች ላይ ለማለት እዚች ላይ አንሰና እንትን በተለይ እንግዲህ ይሄን ጉዳይ ተለይ አገልግሎት ጣም በዚህ በፍቅር መመላለስና በፍቅር መያያዝ ነው በእግዚአብሔር ቤት በእግዚአብሔር ማድረክ ህዝብ በፊት ለፊታቸው ሆኖ የሚደመጡ በዚህ ላይ ሲወድቁ እናያለን በዚህ ላይ ሲደክሙ እናያለን በብዛት እንዲያውም ወደ ግሩፕ ወደ ማድረግ አንዱን አንዱን እንዳይገናኝ ወደ ማድረግ ወደዚህ እናያለን እንግዲህ ይሄ የሚታዩ ነገሮች ናቸው አንደኛ ይሄ ነው ሌላው ደግሞ በአሁን ጊዜ ደግሞ ትንሽ እንደንትን እንደ አሸን እየፈላ ያለው ነገር በተለይ ሚዲያ ብዙ ስለተከፈተ እና ይሄን ፌስቡክ ምንም ስላለ እኛው ክርስቲያኖች ሆነ የኛው የክርስቲያኑን ነገር በማረብ ሳይሆን በትችት በተለያየ ትችት ዓለም ሁሉ በሚያው ሚዲያ እርስ በርስ መተቻቸት እንደዚህ አይነት ነገርም አሁን በብዛት እያየን ያለነውና አንዳንድ እንዲያውም እስቲ ቆይ ወንድም ይረጋብል እስቲ ከትችቱ ቢባልም የሚሰማም አይሆንም ግን ቤተክርስቲያን የሚያመልክ እንዲያውም በሌላ ነገር በቃ በቃል ወይ በእናምን ሲሰብክ የሚታይ ሰው እንዲህ የሆነ እና ግን ከዚህ ከዋና ሜዥርመንታችን ከፍቅር ወደቀ ትታወቃላችሁ በተባለው ከፍቅር ወደቀና እንደው ኮዝዋን እቺን ኮዝ ጠረግ የሚያረግ ነገር ምንድነው ለላለ ያው እንግዲህ ማን እንደዚህ ሆኗል እንደዛ ሆኗል የሚለው ነው ስለሰው ብዙ አላወራም አዎ ነው አጠቃላይ ነው ጀነራል ሆነ የሚገባኝ ነገር እግዚአብሔር ሁላችንንም ሊረዳን ይገባል ብዬም ማምነው less focus on love less focus on agape love እና ዋናውን ጥለ ሌላ ነገር ላይ ስንሮጥ ጌታ ራሱ ነው የሚጣብል እውነት ለመናገር እኔ በቃ ሰው ሁሉ what is ፍቅር የሚለው what is agape ፍቅር እኛ መጽሐፍ ቅዱስ በደም ተለውሳሳለች በህይወት ኑሪ አልባት ነው እኔ አሪፈውኛ አላገኘኝም ግን በቃ እናንተ ሸክማችሁ የከበደ ወደ እኔ ነው የከሸክማችሁ ምን አላችሁ አሳርፋችሁ ወበጌታ ቤት ከመጣን በኋላ ይኢቭን የኛን አሪፍነት እናሳይበት አይደለም ክርስትና የክርስቶስ አሪፍነት በእኛም ይታይበት አሜን እግዚአብሔር ይባርክ አሜን በቃ የጌታ ነገር ነው በእኛ መታየት ያለበት ስለዚህ ሪሊ በቃ ወደ አጋፔ ፍቅር ማተኮር አለብን ቀደም ይያሉ ስንቀና ለእግዚአብሔር ቤት እንኳን በማቹሪቲ መቅናት አለ አንድ ጊዜ ጴጥሮስ ሄዶ ጆሮ ቆረጠ ጌታ ኢየሱስ ጆሮን ተሎ ቀጠለለት ማለት ቀንተው ነው እንግዲህ ለጌታ ሄዶ ነው ይቀርና እና ምናልባት ብዙ ጆሮ እየቆረጠን እንዳይሆን ገብቷል አይደል እግዚአብሔር ራሱ ከኛ መጀመሪያ ወንድምን እንደራሰ ማንንም እግዚአብሔርን ወዳለው የሚል ያላየውን እግዚአብሔርን ወዳለው በሚል ወንድሙን ግን የሚጠላ እሱ ሂዝ ላየር ነው ሸጣን ነው ባይዞ ይሞት ከሆነ እኔ ላይ ማላረገው አንተ ላይ አላረገው እምትወጁ ከሆነ አንቺ ላይ እንዲሆን ማትፈልጊው በቃ ተዚህ ዝቁ ግልጽ ነው ሶ እሳት ላዘም ይችላል ሚራክል ላረግ ይችላል ኃይለኛ ኦራተር ሆኜ ልሰብክ ይችላል ፍቅር ጋር ይለኝ ግን ካንቱ እንደምንሽዋሽው ጸናጽል ነው ፍቅር ደግሞ ወዳለ ወድሻለሁ ማለት አይደል ተግባር ገብቷል ከብዙ ጊዜ አሻት እየሰበሰበ ያጣ አዳ ገሮንቶስ ምራፍ 13 ላይ የፍቅር መገለጫዎች አሉ በደልና ይቆጥረን እኔ ሀጥ ፍቅር ያዳትን ብዛት ይሸፍናል እንጂ
I don't know any men I net nagar and that there. So I may go in a gorocha. Gin unat lemon nagar, Bagzabiravi fucker, Bagapi fucker, Saucy Melandes, Gatwa and the Decamacone, Macralo, Agassiz Hallo. Alsa Macalke, who less so is she, Agassiz Hallo, Macral. Alsa Macalke, but after the second. የቤተክርስቲያን መሪዎችን ይዘ ደግሞ ይመከራል ይገዛል። ይህን ሁሉ አልሰማ ካለ ነው እንትን የሚለው። እኔ ግን እኔ መጀመሪያ ስነግር ዳውን ቱ እርዞኜ በአንተ ሁኔታ ውስጥ በአንተ ጫማ ውስጥ ገብቼ እኔ ክትመክር እኔ ትሰማኛለ ብዬ አምናለሁ። እኔ ብቻ የመጥቼ ጀጅ ካረኩስ ላትሰማኝ ትችላል። አራት ሰው አስተባብሬ ጀጅ ማድረግ ላትሰማኝ ትችላል። ሌላም የቤተክርስቲያን ሽማግሌ አምጥቼ ደግሞ ጀጅ ማድረግ ከሆነ ላትሰማኝ ትችላል። በፍቅር ግን አንተ ጫማ ውስጥ የአንተ ፕሮብለም ውስጥ ገብቼ በፍቅር ለማቅናት ጸጋና እኔ ጋር በዛው ጸጋ ካለ ለአንተ አካፍይ አንተን ማውጣ ከሆነ ገብቷል። አንተ ማትቀናበት ምንም ምክንያት የለም ማለት ሶ እኔ በቃ ይሄ አጋፔ ፍቅር ላይ መገለጥ በቃ ሊለቀቅ ይገባል። ሰዎች ወደ ፍቅር ልክ ራእይ መጽሐፍ ላይ እንዳለችው እንደዛች ቤተክርስቲያን ሁሉ ነገር አለሽ ይሄ መልካም ነገር አለሽ ይሄ መልካም ነገር አለሽ የቀድሞ ፍቅር ተተቻል ገብቷል። እየተነካከስን ጌታ ላይ መጣብን እና ወደ ፍቅር መመለስ አለብን እየሰማን በዚ በሌላ ነገር እግዚአብሔርን ሰርፕራይዝ ማናደርገው ከእምነት ሁሉ ፍቅር ይበልጣል ብሎናል። ስለዚህ ፍቅር ላይ ማተኮር አለብን ብዬ አምናለሁ እና እግዚአብሔር ይረዳናል። እስኪ እንግዲህ አሁን የመጨረሻ ነገራችን የሚኖረው እንድነው በቃ ብዙ ነገሮችን ተጫውተናል። እግዚአብሔር በእውነት ብዙ ነገር አስተምሮናል። ይሄንንም ፕሮግራም ለሚከታተሉ ሰዎች የእግዚአብሔር መንፈስ ብዙ እንደሚያስተምራቸው ብዙ እንደሚመክራቸው ብዙ እንደሚያሳውቃቸው ተስፋ እናደርጋለንና አንተ ደግሞ አሁን ከጠየቅነ ጥያቄዎች በውስጥ ያለ በቃ ይሄን ሳል ይሄን መልእክት ሳላስተላልፍ ለቅዱሳን አላልፍም የምትለው ነገር ካለ እድሉን ላንተ እንሰጥ። ኦኬ እና ለቅዱሳን መታስተላልፈው መልእክት ካለ ላልሽኝ ያው አሁን ካላችሁኝ እጪ ብዙ ምሎ ነገር ባይኖር አንድ ነገር ግን አካለው ዳግመኛ በተለየው ተወለደንኛ አንደኛ ውጭ ኤክስፔክት ያደርገናል ያልዳነው ህዝብኛ ነው የሚጠብቀው እና this day ሲመስለኛል ምናልባት ለወንጌል እንቅፋት እንዳንሆን ሁሉ እፈራለሁ። እኛ እርስ በርስ እንትስንል በደጅ ያሉት እንዴ እናንተ ጋስ ማለት ያው ቀድም ብለዋል በሚዲያው በምን በምን እንግዲህ እና ምን ብለው ነው ወደኛስ የሚመጡት እና ምናልባት የወንጌል እንቅፋት ሆነን እንዳንገኝ በጣም ኮንሺየስ መሆን አለብን። እግዚአብሔር ይርዳናል። እና ከሁሉ በላይ ደግሞ መጽሐፍ ቅዱስ እንደሚናገር የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ላይ ፈሷል እንዴ እና ይሄ የእግዚአብሔር ፍቅር ደግሞ አንኮንዲሽናል በሁኔታ ላይ ያልተመሰረተ ነው። ስለዚህ ሞር ይሄ አጋፔ ፍቅር ላይ ኮንሺየስ ሆነን በነሳራ እና ይሄ ገብቷል ለዩነቶች ሁሉ ያሉ ከልዩነት ይልቅ ዩኒቲያችን ላይ بنናተኩል ፎከስ ድብነው ባንዱ በኢየሱስ ክርስቶስ ሞትና ትንሳኤ እምናሉን ሰዎች በክርስቶስ ኢየሱስ አዳኝነት እምናሉን ሰዎች ገብቷል አለ። እና ሌሎች ሜጀር ያልሆኑ ነገሮች ላይ ትኩረት አድርገን ልዩነት ከመናሰፋ ሜጀር ኤንድ ኮመን የሆኑ ነገሮች ላይ እዛ ዩኒቲያችን ላይ ፎከስ አድርገን በወንድማማች መዋደድ እርስ በርስ بنተሳሰር እና بنተያይ ሞርዛ ላይ ፎከስ ቢደረግ ብዬ አምናለሁ። ለቅዱሳን ያለኝ መልእክት ይሄ ነው። እግዚአብሔር ባርካችሁ በጣም ደስ የምትሉ ሰዎች ናችሁ። በጣም አጭር ጊዜ ነው ያያያችሁ ግን ፍቅርን ከእናንተ አይቻለሁ። አሜን። ዘመናችሁ ይባርክ። እግዚአብሔር ይባርካችሁ። አሜን። አንተንም እግዚአብሔር ይባርክ። በጣም እናመሰግናለን በዚህ በተጣበበ ጊዜ ጥሪያችንን አክብረ የነነ የሚዲያ አገልግሎት አክኒዮሎጂ አድርገ መተ ለህዝብ ይጠቅማል የሚለውን ሜሴጅ እግዚአብሔር መቸስ ከሰማይ ራሱ አይደለም የሚወርደው አንተን ነው ያከለንና ይሄንን መጠቀም ይሄንን ጸጋ መካፈል እንድንችል ስላደረክ እግዚአብሔር በእውነት ዘመንህንም አገልግሎትህንም ቤትህንም ሁሉ ይባርክ። እናመሰግናለን። አሜን።